አሁን ደግሞ እስኪ የምግብ ነክ ገበያው ምን ይመስላል የሚለውን ብናነሳ መልካም ነው። እንግዲህ በዓል ሲመጣ ሁሉም ቦታ ላይ ሁሉም ሰው ወጥቶ ከሚሸምታቸው ነገሮች መካከል ሽንኩርትና ሌሎች አትክልቶች የሚነሱ ናቸው። ወደ አትክልት ተራ ጎራ ብለህ ነበር ሳምሶን። እንግዲህ የአትክልት ተራ በጣም ብዙ ቦታዎች ይገኛሉ። ሾላ አትክልት ገበያ፣ መርካቶ፣ ሁሉም ቦታዎች ላይ እና ሌሎችም ያሉት ቦታዎች ሰዎች በተለይ ሞቅም ያደርጉበት የገበያ ቦታ ነው። አንተም ጎራ ብለህ ነበርና ምን ይመስላል የአትክልት ገበያ እንዴት አገኘው? የአትክልት ገበያ እንኳን ደንበኛ ሆነናል በተደጋጋሚ እየተስለዋል። አዎ እኛ ጋር ዘግበናል። አንተም እዛ ተደጋጋሚ ሄደ ነበር። አዎ የሽንኩርት ዋጋ እንግዲህ እንደምታስታውሱት እኛም በዘገባችን ላይ ከዚህ ቀደም እንደሰራ ነው እስከ 45 ብር ድረስ እየተሸጠ ነበር። ነገር ግን በዓሉ ቀረብ ሲል እንደውም ለሸማቾች ጥሩ ዜና ነው እስከ 25 ብር ድረስ አንዳንድ ቦታ ከ25 ብር በታች ሲሸጥ እንደነበር ነው ማስተዋል የቻልኩት። በሌላ በኩል ደግሞ እነዚህ ቲማቲም እና ነጭ ሽንኩርትም ሌሎችም እንደዚህ በበዓል በስፋት የሚውሉ ምርቶች የአቅርቦት ችግር አሁንም እንዳልተፈታና የሽንኩርትም ቢሆን እንኳ ይሄን ያህል የፍላጎቱን ያህል እንደማይሆን ነው ነጋዴዎች የነገሩኝ። እስቲ እሱን ደግሞ የሚሉት ነጋዴዎችን ተከታትለን እንጣ። መልካም ሽንኩርት ደና ነበር ያለፉት ሳምንታት። አሁን ባሉን በማስመልከት ተቃጥረተና የዋጋ ንረት አለ እና ጽዳት ያለው ምቃ እናገኝም። አሁን ላይ ሁለት አይነት ሽንኩርት ነው ያለን፣ ሸዋሮቢትና ቀለፎ ይባላል። ይሄ ከሐረር የሚመጣው ነው። እቺኛ ሰሞኑን 26 27 28 እየሸጠን ነበር። ዛሬ ላይ ትንሽ ጭማሪ ያሳያል። ያው ገበያን ባሉን በማስመልከት ይመስለኛል እቃም የለም አልገባም። እና እቺኛን 30 እየሸጠን ነው። ይሄኛው ደግሞ ሸዋሮቢቱን ከ25 ጀምሮ እስከ 27 እንደ ጥራቱና እንደ ሽንኩርቱ አገባብ እየሸጠን ያለ ነው። ከ25 እስከ 27 ባለው ነው እየሸጠን ያለ ሽንኩርት። ያበሻ ሽንኩርት አለ፣ ዝንጅብል፣ ቲማቲም ለበዓል አስመልክቶ የሚሸጡ ነገሮች፣ እነሱ ሁሉም ጭማሪ እያሳዩ ነው ያሉት። በተለይ ቲማቲም የዛን ሰሞን 28 ምናምን እየሸጠን ነበረ፣ 27 28 አሁን እስከ 35 እየተሸጠ ነው ያለው። ነጭ ሽንኩርት 100ም ደርሶ ነበረ፣ አሁን መልሶ እስከ 120 130ም እየሸጠን ያለ ነው። ዝንጅብልም እንደዛ 40 ብርና 30 ብር ይሸጥ ነበር፣ 50 ብር መሸጥ ጀምረናል። ጭማሪ ያሳዩት እነዚህ ናቸው። ለበዓል አስፈላጊ የሚባሉ እቃዎች ላይ ጭማሪ እየታየ ነው ያለው። ሌላው የበዓል ወቅትን ስናነሳ በደንብ ደግሞ በሰፊው የምናነሳው ነገር የከብት ገበያ ነው። የከብት ገበያ በአዲስ አበባ ላይ በብዛት ወይም ደግሞ በሰፊው የሚሸጠው የቄራ ገበያ ነው በዋነኝነት የሚታወቀው። እና ምስጋናው ደግሞ በተደጋጋሚ ከብት ገበያን ምን ይመስላል በተለይ በዓል ወቅትን ምክንያት በማድረግ ወደዛም ሂደህ ታውቃለህና አሁን ያለው የከብት ገበያ ምን ይመስላል እንዴት አገኘኸው? የከብት ገበያ እንግዲህ በበዓላት ሞቅ የሚል ነው። አንቺም እንዳነሳሽው ከዚህ በፊትም የፋሲካንም እኛም ለማየት ሞክረን ነበረ። በዛን ጊዜ የነበረው ዋጋና አሁን ያለውን ዋጋ ስናነጻጽረው ብዙም ጭማሪ የለውም። የተለያዩ አይነት እንትኖች ዝርያዎችና እንዲሁም ደግሞ በሚመገቡት በሚወስዱት በመኖ ምክንያት ይለያያል ዋጋቸው ከብቶች ማለት ነው። ለምሳሌ የሳር የሚመገብ ተመግቦ የደለበና የሐረር ዝርያ ያለው በሬ ከፍተኛ ዋጋ የሚያወጣ ነው። እስከ 60 ሺህ ብር ድረስ እየተሸጠ ይገኛል ማለት ነው። ከዛ በተጨማሪ ደግሞ ከጅማ ከጎንደርና ከተለያዩ አካባቢዎች የሚመጡ በሬዎች ይሸጣሉ። ከ12 ሺህ ብር ጀምሮ ማግኘት ይቻላል ማለት ነው። ከባለፈው ከፋሲካ አንጻር ጭማሪ የለውም። ነገር ግን ከባለፉት በዓላት ወይም ደግሞ ከባለፉት አዲስ ዓመታት ጋር ሲነጻጸር በየጊዜው ጭማሪ እያሳየ ነው። ለሱም ምክንያቱ ደግሞ የመኖ መጓደል፣ የትራንስፖርት እንዲሁም ደግሞ በጸጥታ ምክንያት በተለያየ ጊዜ ከክፍለ ሀገር የሚመጡ ወይም ደግሞ ከክልል ከተሞች የሚመጡ ከብቶች አቅርቦት እያነሰ በመምጣቱ በአጠቃላይ ስንመለከተው ጭማሪ እያሳየ መሆኑን ማስተዋል እንችላለን። አዎ እኔም ወደ ተለያዩ የክልል ከተሞች ለመደወል ሞክሬ ነበረ። እዛ ያለው አጠቃላይ የበዓል ገበያው ምን ይመስላል የሚለውን በስልክ ለማወቅ ሞክሬ ነበረ። ባደረግኩት ዳሰሳም እንግዲህ የተለያዩ ከተሞች ላይ በደወልኩት በባህር ዳር በሬ ከ20 ሺ ብር እስከ 60 ሺ ብር ድረስ እየተሸጠ የነበረ ሲሆን በሐረር ደግሞ ከ35 ሺ ብር እስከ 65 ሺ ብር ድረስ እንዲሁ እየተሸጠ ነው። በመቀሌ ደግሞ ከ12 ሺ ብር
ብር እስከ 35000 ብር ድረስ በሬ የተሸጠ እንደሆነ መረጃዎችን አግኝተናል። ይህ መረጃ ያገኘነው በስልክ ነው፣ ዛሬ አይደለም እስከ ትላንትና ያለን መረጃ ነው። ነገር ግን ከዛሬ ጀምሮ ዛሬም ሊጨምር ይችላል። ነገም እንግዲህ እርድ ይካሄዳል ተብሎ የሚጠበቀው ቅዳሜ ነው፣ ነገ አርብ ስለሆነ ስለዚህ ዋጋቸው ሊጨምር ይችላል። ነገም ገበያ ሊኖር ይችላልና ዋጋ ሊጨምር ይችላል። ከብቶች በልተው ደልበው ወደ አዲስ አበባ የከብት መሸጫ ገበያ የሚመጡ በመኪና በተለያየ ከአጎራባች ገበያዎች በእግር ይመጣሉ። ከርቀት ለምሳሌ ከሐረር፣ ከአሩሲ፣ ከባሌ፣ ከጅማ፣ ከጎንደር በሙሉ ከብት የሚመጣበት አካባቢ ዋጋ አሁን ዋጋ ድሮና ዘንድሮ በጣም ይለያያል። አሁን ከብት ከ60 ሺህ ብር በላይ ሆነ። አንድ ትልቅ የሐረር ከብት ከ60 ሺህ ብር በላይ ሆነ። ለምን? አንደኛ ደረጃ ነው። ሴሎችም አሉ፣ በሬዎችም አሉ። በጣም በቃ ያበቁ። ስለዚህ የዋጋው ንረት ከመነሻው ነው እየጨመረ የመጣው። ከሚበላው እህል ነው የሚበላው። አንደኛ ደረጃ ሐረር ነው። አንደኛ ደረጃ ተፈላጊ ተብሎ የሚመጣው ሐረር ከብት ነው። እሱንም ከአምስት መኪና ከስድስት መኪና በላይ አይመጣ። የሚያመጡ ሰዎችም የታወቁ ሰዎች ናቸው። ለምን? ጥራቱን የጠበቀ ከብት ነው የሚመጣው። የዋጋ ሁኔታ ከትንሹም ብንመለከት ከ12000 ጀምሮ እስከ 45000 እና 50000 የሚደርሱ ቅድም እንደገለጽኩት የሐረር ሰንጋ ለምሳሌ የሚባል አለ፣ ከፍተኛ ዋጋ ያላቸው ከጅማ ከወለጋም የሚመጡ አሉ። እና ሰው ያቅሙንና የተቻለውን መነሻ ከ12000 እስከ 50000 ባለው ነገር ላይ ከፍተኛ መካከለኛና ዝቅተኛ በሚለው ነገር ላይ ይኖራል ማለት ነው። ከገበያ ንጽጽር አንጻር ለምሳሌ አሁን ከአምናና ከዘንድሮ ባለፈው ፋሲካ የተወሰነ እንትን የመጨመር ሁኔታ ታይቶ ነበረ። ለምን? በጸጥታ ሁኔታ መንገድ ላይ አንዳንድ ችግሮች ነበሩ ትዝ ይላችሁ እንደነ። እንደገና ደግሞ ከኮሮና ቫይረስ አንጻር አንዳንድ ጊዜ የአቅርቦቱ ሁኔታ ትንሽ ላላ ያለ ነገር ነበረ። አሁን ግን አቅርቦቱ እየተሻሻለ ከፋሲካ ወዲህ ግን አቅርቦቱ በተሻሻለ ቁጥር ገንዘቡም ዋጋውም እየቀነሰ ይመጣል ማለት ነው። የከብት ካነሳን አይቀር የበግና የፍየል ገበያም ማንሳት ግድ ይላል። እኔ አሁን ወደ አዲስ አበባ አንዳንድ ቦታዎች ላይ ዞር ዞር ብዬ አይቼ ነበርና የበግ ዋጋ ከ2500 ብር አንስቶ ሲሸጥ ነበረ። እንግዲህ አሁን የዋዜማ ገበያ አካባቢ ማለት ነው፣ የዋዜማ ገበያ ላይ። ሌላው ደግሞ የፍየል ዋጋን ስናይ ደግሞ እስከ 9000 ብር ሲሸጥ ነበረ። ያው እንደተለመደው አዲስ አበባ ላይ ፍየል ከፍ ያለ ነው፣ በግ ደግሞ ዋጋው ትንሽ አነስ ይላል። አንዳንድ ከተሞችም እንደዛ አይነት ነገር መቀሌ እንኳ ትንሽ ፍየል ቀነስ ይላል መሰለኝ፣ ከበግ ነው ከፍ ፍየል ከፍ ይላል ከፍ ይላል። ያው በባህሪ ሲታወቅ ግን የፍየል ስጋ ነው ውድ አይደል? አዲስ አበባም ስጋ ቤቶች ምናምን ስንመለከት እንደ ቦታው ይለያያል። ሰብ ላይ ተሹ ነበረ የክልል ከተሞችን አሁን እንደ ማየት ሞክሬ ነበረና አሁን ካገኘነው አሁን ሐረር እንዳልከው ከ1800 ብር እስከ 3000 ብር ነው በግ ሲሸጥ የነበረው። በባህር ዳር ደግሞ ከ2500 እስከ 5000 ብር ድረስ ተሽጧል። በመቀሌ ደግሞ ከ2500 እስከ 7500 በጎች እየተሸጡ ነበረ። ከዚህ አንጻር ስታየው በግ ሁለቱንም አሁን ለምሳሌ ሐረርን ስናይ የበግ ዋጋ ዝቅ ይላል፣ ወደ ባህር ዳርና መቀሌ ስትሄድ ደግሞ የበግ ዋጋ ከፍ ይላል። ከፍተኛው ለምሳሌ እስከ 8000 ብር ከ8000 5 ወር ድረስ ይችላል። ከዛም በላይም አለ፣ ግን ያው እንደ ደረጃው እንደ አይነቱ ነው። አይነት አለው የሐረር የጅማ የተለያዩ አገሮች የተለያዩ ስላለ ያው እንደ ደረጃ አለው። የዋጋ ጋር ምንም የጨመረም የቀነሰ ነገር የለም፣ ያው አንድ ነው ብቻ ምንም እንዳለ ነው። በግ ያው እንደየጥራቱ ነው። ከ2000 ብር እስከ 2500 እስከ 3 ተኩልም አለ ከአራት ተኩልም አለ። እንደ የጥራቱ ነው ውድ የሚባለው። ያው የጭዳ በጎች አሉ ወላይታ፣ ብዙም ጭማሪ የለም። ያው በዓል ሲሆን የ200 ብር የ300 ብር ጭማሪ ይኖራል እንጂ ያው ብዙም ለውጥ የለም። አሁን ያው ሁላችንም ያው እንደምታየው በዚህ በኮሮና የመጣ ትንሽ ስራው ያዝ አድርጎታል። ቀዝቃዛ ነው፣ እንደ በፊት አይደለም። ያው ምናልባት ከዚህ በኋላ ሊሞቅ ይችላል፣ አይታወቅም።
የከብት የበግና የፍየል ዋጋን በዚህ መንገድ ካየነው ደግሞ ስለ ዶሮ ገበያ ደግሞ ብናይ የተሻለ ነው። በዓል ሲደርስ ከትንሽ ዝቅተኛ ገቢ ካላቸው እስከ ከፍተኛ ገቢ ያላቸው በዓል ሲደርስ አብዛኛው ቤት ላይ ዶሮ የመሸመት ነገሩ የሰፋ ነው እና ገበያው ምን ይመስላል? ሳምሶን እዚህ ላይ ቆይታ ነበረ፣ ገበያውን እየቃኘህ ነበር እና የዶሮ ገበያ አዲስ አመትን በማስመልከት ገበያው ምን ይመስላል? የዶሮ እንግዲህ እኛም ከዚህ ቀደም በሰራ ነው ዘገባ ላይ በጣም ጭማሪ ሊያሳይ ይችላል ብለን ተናግረን ነበረ። ነገር ግን በተለይ የዛኔ ደግሞ እዚህ የዶሮ አርቢዎች የተለያዩ ቪታሚኖችን እናት ዶሮዎችም ሳይቀር ጫጩቶችም ማለት ነው ከውጭ ለማምጣት የውጭ ምንዛሬ ባለማግኘታቸው ችግር ውስጥ ወድቀው እንደነበር እና ይህም የዶሮ ዋጋ ላይ ጭማሪ ሊያሳይ እንደሚችል አቅርቦት ሊቀንስ እንደሚችልም ነግረውን ነበር። እጥረት ይኖራል ተብሎ ነበር። ነገር ግን በሚገርም ሁኔታ እጥረት አልተከሰተም። ዶሮ ላይ ዋጋም ላይ ከፋሲካ ጋር ሲነጻጸር ምንም አይነት እንደው ጭማሪ የለም ነው ያሉኝ። በሚገርም ሁኔታ ግን የሸማቾች ቁጥር አነስተኛ እንደነበር ነው ከፋሲካ አኳያ ቀንሷል ያሉኝ። ይህም እንግዲህ የሚያሳየው የኮንሱመር ኮንፊደንስ ወይም ቅድም የሸማቾች ልበሙሉነት ገበያው ላይ ያለው ነገር አሁንም እየወረደ መሆኑን ነው፣ ወይም ደግሞ ጭማሪ አለማሳየቱን ነው መረዳት የቻልኩት። ነገር ግን የዶሮ ዋጋ እንደው ስንትን ለማለት ያህል እስከ 700 ብር ድረስ ነው ሲሸጥ ያየሁት። ይህንን ማስመልክቶ እንደውም ነጋዴዎች እዚህ ሾላ አካባቢ አውርቼ ነበርና የሚከተለውን ብለው ነበረ። በአጠቃላይ አሪፍ ነው ማለት ይቻላል። ከፋሲካ አንጻር እንቁጣጣሽ አሪፍ ነው። ያው ትንሹ የአበሻ ዶሮ ነው የሚባለው። የአበሻ ዶሮ እስከ 300 እና 350 ድረስ ይገኛል። ዲቃላ ወይም ደግሞ የወላይታ ዶሮ የሚባለው ደግሞ ከ450 እስከ 500 ድረስ ይገኛሉ ማለት ነው። እና የዋጋ ለውጥ ብዙም የለውም። ከፋሲካ ጋር እንደነበረው ተመሳሳይ ነው። እንደውም የአሁኑ ይቀንሳል። በፋሲካ እስከ 700 ተሽጧል። ምክንያቱም አቅርቦት አልነበረም በወቅቱ። ኮሮና መጀመሪያ እንደተፈራበት ነበር፣ እንደዚህ ምርት አልነበረም። ለዛ ዋጋውም ንሮ ነበር። አሁን ግን በቂ አቅርቦት ስላለ ዋጋው ተመጣጣኝ ነው። ምክንያቱም አሁን ትልቁ ዋጋ የሚባለው 450 ድረስ ነው። እንቁላል ላይ ጭማሪ አለ። የፋሲካ ጊዜ የተሸጠው 5 ብር ነው። አሁን ሲሸጥ ያለው ደግሞ 650 እና እንቁላል ላይ ለውጣል። ይጨምርም ይችላል እንደውም፣ ምክንያቱም አቅርቦት የለም። አንተ እንዳነሳው እንደ አዲስ አበባ ሁሉ በክልሎችም ብዙም ጭማሪ የታየበት አይደለም የዶሮ ገበያ፣ በተለይ በዋጋ በኩል ማለት ነው። ለምሳሌ መቀሌን ብናነሳ ከ320 ብር ጀምሮ ዶሮ ማግኘት ይቻላል። ከፍተኛ የሚባለውም ከ550 ብር ከፍ ያለ አይደለም ማለት ነው። አዎ፣ በሐረርም 400 ብር እና 500 ብር እየተሸጠ እንደሆነ እየሰማን ነበር። ሌሎች ከተሞችም ተመሳሳይ ዋጋ ያላቸው ከተሞች አሉ። የዶሮ ዋጋ በአመዛኙ ተመሳሳይ ዋጋ እንደሆነ ነው እንግዲህ በክልል ከተሞች ላይ ያገኘነው መረጃ የሚያሳየው። ሌላው ሳናነሳው ማለፍ የሌለብን የጤፍ ጉዳይ ነው እና ጤፍ እንግዲህ በቅርቡ እኛም በሰራ ነው ዘገባ ላይ እስከ 5000 ብር በአንዳንድ ከተሞች ሲሸጥ እንደነበር ዘግበናል። እና የጤፍ ዋጋም ከአመት ወደ አመት ጭማሪ እያሳየ መጥቷል። ነገር ግን ከቅርብ ጊዜ አንስቶ ደግሞ አዳዲስ ነገሮችም እየተከሰቱ ነው። ሰብለ እዚህ ላይ እስቲ አዎ እንግዲህ የጤፍን ስናነሳ በዓል ሲደርስ በተለይ ሁሉም ሰው ጉድ ጉድ ከሚልባቸው ጉዳዮች አንዱ የጤፍን የማዘጋጀት ነው እና አሁን ደግሞ ከቅርብ ጊዜያት ወዲህ ደግሞ ጤፍን ፈጭተው አዘጋጅተው በሚፈልጉት ኪሎ አዘጋጅተው የሚሸጡ ድርጅቶች አሉ። ቱሬ ጤፍ ይባላል። እዛ ተገኝቼ ነበርና እንዴት ያዘጋጁታል፣ በምን ያህል ኪሎ ነው፣ አጠቃላይ ሂደቱ ምን ይመስላል የሚለውን ቆይታ አድርጌ ነበርና እሱን ተከታትለን ደግሞ ተመልሰን ስንመጣ በሌላ ርዕሰ ጉዳይ እንመለሳለን። አሁንም አብራችሁን ቆዩ። መልካም የዋዜማ በዓል ይሁንላችሁ።